ዶክተር ኤለን ፈለቀ እባላለሁኝ። በቅዱስ ጳውሎስ ሆስፒታል ሜዲካል ሚሊኒየም ኮሌጅ የህፃናት ስፔሻሊስት እና በህፃናት ህክምና ትምህርት ክፍል ረዳት ፕሮፌሰር ነኝ። ዛሬ ስለ ህፃናት ማንኮራፋት ጥቂት ነገር ልላችሁ ወዳለሁኝ። ማንኮራፋት በህፃናት ላይ የተለመደ አይደለም። ሆኖም ግን ካዋቂዎቹ ባነሰ 10% የሚሆኑ ህፃናት ላይ በኖርማል ወይም እንደ ጤና አክል ሳይሆን ሊከሰት ይችላል። አንድ ህፃን ወይም ታዳጊ በተኛበት ወቅት ለ10 ሰከንድ እና ከዛ በላይ ለሆነ ጊዜ ሳይተነፍስ ሲቆይ ወይም አየር ወደ ሳምባው ሳይስብ ወይም ሳያስወጣ በሚቆይበት ጊዜ የሚከሰት የጤና አክል ነው። ይሄ ነገር ተደጋጋሚ ሁኔታ በሚከሰትበት ወቅት ወደ ተለያዩ ጠቃሚ ወደ ሆኑ ቫይታል ወደምንላቸው የሰውነታችን ክፍሎች ወደ አይምሮ፣ ወደ ልብ የሚሄደው የተጣራ የኦክሲጅን መጠን ይቀንሳል። ተደጋጋሚ በሚሆንበት ወቅት የህፃኑ እድገት ላይ ከፍተኛ የሆነ አሉታዊ የጤና ተጽዕኖ አለው። ተደጋጋሚ የሆነ ማንኮራፋት፣ ድምፁ የሚረብሽ ማንኮራፋት በሚከሰትበት ወቅት ምክንያቶቹ በዋነኛነት አዴኖይድ ወይም ቶንሲላር ሃይፐርትሮፊ የምንለው ከህፃነታቸው ጀምሮ ቶንሲላቸው ትልቅ ሆኖ የሚወለዱ ህፃናት አሉ። ይሄ ቶንሲል ቅድም እንዳልነው በምንተኛበት ወቅት የጉሮሮ ጡንቻዎቻችንን አየር እንደፈለገ እንዳይወጣና ቫይብሬሽኑ ወይም እርግብግቢቱ ከመጠን ያለፈ እንዲሆን ያደርጋል። ሌላ ሊስተካከሉ ከሚችሉ ችግሮችን ስናይ ወላጆች የሚያጨሱ ከሆነ ወይም በቤት ውስጥ የሚያጨስ ሰው ካለ ያም ከፍተኛ የሆነ የጤና እክል አለው። ሌላው ጡት በበቂ ያልጠቡ ህጻናት፣ በአሁን ጊዜ አብዛኛውን ሰው የዱቄት ወተቶችን ይመርጣል። ሆኖም ግን እንደዚህ ላሉ የጡት የጤና እክሎች ሊያስከትል ይችላል ማለት ነው። ወደ መፍትሄዎቹ ስንመጣ ወላጆች ወይም የህብረተሰብ ክፍል ይሄንን ያክል ድምፁ የሚረብሽ ማንኮራፋት፣ ከተኙ በኋላ በተደጋጋሚ መንቃት ወይም ደግሞ ልክ ያልሆነ የአፍ ጠረን፣ ቶንሲል በአመት ውስጥ 4-6 ጊዜ እንደዚህ ያለ መታመም ሲኖር እነኛ ሞዲፋያብል የሆኑትን እቤት ራሳቸው ማስተካከል፣ ቅድም የጠቀስናቸው እንደ ማጨስ፣ ጡት አለማጥባት የመሳሰሉትን ማስተካከል። ሆኖም ግን ወደ ህክምና ሊመጡ የሚገባቸው ነገሮች እነዚህ ናቸው። ወደ ህክምና ከመጡ በኋላ ህክምና የተለያየ ደረጃ አለው። አንደኛ ሲዝናል ለሆኑት በቀላሉ ቤታቸው እንደ ጨው በውሃ ያሉ ነገሮችን አዘጋጅተው በጥጥ ጠብጠብ እያደረጉ አፍንጫቸው ላይ 2-3 ጠብታ እያደረጉ ጉንፋኑን ማከም የአፍንጫን እርጥበት እንዲመጥ ያደርገዋል። ጨው በተፈጥሮ ያንን ማከም፣ ስቲም ማድረግ እንፋሎት በውሃ ይዞ ራሳቸው እንዳይጎዳቸው ከወላጆች ጋር በመሆን ስቲም ማድረግ ወይም ደግሞ ማጠን ለተወሰነ ለ5-10 ደቂቃ እሱን ማከም ይቻላል። ይሄ ዘለቄታዊ የሆነ የማንኮራፋት ችግር ላለባቸው የጤና እክሉ ከፍተኛ ስለሆነ ወላጆች ወይም የሚመለከተው አካል ሁሉ ትኩረት ሊሰጠው የሚገባ ነገር ነው። ላለው አመሰግናለሁ።